አስበዋለሁ ያንን ቀን ከባቢሎን ከኡር አገር አብራም የተባለውን ሰው ከዘመድ ከአባት ቤት ተለይ ብለህ ስትነግረው ወደምታሳየው ምድርም ብታዘው እንዲመጣ ለዓላማህ ለሐሳብህ ለድምጸትህ ታዞ ወጣ። አንተን አምኖ መታዘዙን ጽድቅ አድርገህ ቆጥረህለት የሕዝብ አባት እንደሚሆን የተስፋ ቃል ገባህለት። አብራምን አብርሃም አልከው፣ ሶራንም ሳራ ብለሃት የሁለቱንም ስም ቀየርክ አንተ ኤልሻዳይ ደግ አባት። እንደ ባህር ዳር አሸዋ እንደ ሰማዩ ከዋክብት የአንተን ዘር አበዛለሁ እስከማይችሉ ሊቆጥሩት። ታዲያ ቃል መች ታጠፈ? ይስሐቅ መጣ ወደ ቤቱ፣ እውነተኛ ሳቅ ተሳቀ፣ ደስታ ሆነ በሕይወቱ። አንተ እንዳልከው እንደ ቃልህ ይስሐቅ ያዕቆብን ወለደ። በግብፅ አገር በረሃብ ዘመን እስራኤል ስሩን ሰደደ። ሕዝብህ ሲሄድ እየበዛ እየጸና እያፈራ የግብፁ ንጉሥ ፈርዖን ደነገጠ እጅግ ፈራ። ዕውቀት ጥበቡን ተጠቅሞ ባሪያ በማድረግ ለመግዛት ባለሟሎቹን ሰብስቦ እንደዚህ ሲል መከረበት። በመንደረ ጌሴም ያለው ይሄ ታላቅ የእስራኤል ሕዝብ አይታያችሁም እንዴ እየረባ ሲሄድ ሲያብብ? በዝምታ ከታለፈ በፍጥነት አንድ ካልተባለ በሀገራችን ሕዝብ ላይ የሚፈጠር አደጋ አለ። ጠላቶቻችን ተነስተው እኛን ለመውጋት ቢያስቡ ከነርሱ ጋር በመሰለፍ ሁላችንንም ቢከቡ ሁላችንም እንሞታለን፣ ማንም በሕይወት አይኖርም። መፍትሄ ካልተበጀለት ሀገር መፍረሱ አይቀርም። በባርነት የሚጨቁን አስገባሪ እንሹምበት፣ ዘሩ ፈጽሞ እንዳይበዛ ጽኑ ሥራ እናብዛበት። በሕዝብህ ላይ በመጠበብ ከባዱን ቀንበር ጫነበት፣ ከሀገሩም እንዳይወጣ በሩን ዘግቶ ቆለፈበት። መከራና ሰቆቃውን ቀን ከሌሊት አበዛበት፣ ውድ ልጆቹን በመንጠቅ ዓይኑ እያየ ገደለበት። ዙሪያ ገባው ጨልሞበት በሐዘን ምሬት ተውጦ፣ ምርጡ ሕዝብ ሲኖር ሳለ በጠላቱ ተቀጥቅጦ። የለቅሶ ጩኸቱን ሰምተህ አንተ እግዚአብሔር ጸባኦት ወጥመድ ቀንበሩን በመስበር ልታድነው ወረድክለት። በዚያ በፈተና ሰዓት ወንዶች በሚገደሉበት የጠላትን ጥበብ ረግጠህ ሙሴን ወደ ምድር በማምጣት በገዳዩ በፈርዖን እጅ አብልተህ አጠጥተህ ሕዝብህን ነፃ አወጣህ። ጨቋኞቹን ተበቅለህ በ10 ታላላቅ መቅሰፍቶች አስገባሪዎቹን ቀጥተህ ጠላቶቹን ጥለህለት ቀይ ባህርን ላሻገርከው ከበሮ እንዲይዝ አርገህ አዲስ መዝሙር ላዘመርከው ከእስራት ለፈታኸው ለእስራኤል ሕዝብ እንዲህ አልከው። አምላካችሁን ለማምለክ በአንድ ስትሰበሰቡ መሥዋዕታችሁን በመያዝ በእኔ ፊት ስትቀርቡ ነፃነት ያገኛችሁበትን ያንን ቀን አስቡ። የተደረገለት ሕዝብ እስራኤል አንተን አስቆጣህ፣ የሆንክለትን ዘንግቶ በማጉረምረም አንተን አማህ። የአባቶቹን የእነ አብርሃምን እምነት ወዲያ ጥሎ በዐይኖቹ ያያቸውን ታምራትህን አቅልሎ ለእንጀራ ለሥጋ ብሎ በሆዱ አንተን ጠረጠረህ። በበረሃ ገዳይ ብሎ ያለ ስምህ ስምን ሰጠ። ጽድቅና ፍርድን አምጥተህ እንደየሥራ ከፈልከው። በኀጢአቱ ምክንያት ቀረ በምድረ በዳ ሬሳው። እኔ ግን ያን ቀን አልረሳም፣ ነፃ የወጣሁበትን የጠላቴን ወጥመድ ሰብረህ እኔን የታደግክበትን። አስበዋለሁ ያንን ቀን ስላንተ ያወቅኩበትን፣ ከጠፋሁበት ፈልገህ እኔን ያገኘህበትን።
አስበዋለሁ ያንን ቀን ስለኔ የሞትክበትን ባንተ አምኜ ተቀብዬ ከሲኦል የዳንኩበትን አስበዋለሁ ያንን ቀን የእግዚአብሔር ልጅ መባሌን የሰማይ ዜግነት ሀገር ባንተ በጸጋ ማግኘቴን ይህን ሳስብ ሳሰላስል ውስጤ በደስታ ይሞላል ተነስ ተነስ ዘምር ዘምር አምልክ አምልክ ያሰኘኛል ማጉረምረሙ መጨነቁ እንዴት እንደው ይጠፋኛል ዓለምንና ስራዋን ላያስመኘኝ ያስንቀኛል ሁሉ ጊዜ በዚህ ህይወት ላንተ መኖር ይገባኛል በስምህ እታመናለሁ ውዴ ጸጋ ይረዳኛል በስምህ እታመናለሁ ውዴ ጸጋ ይረዳኛል